أني على منب أني على منب أني على منب منو منو أني على منب أني على منب أني على منب أني على منب منو أني على منب أني على منب أني على منب منو خيل أنا هنا مسألة درب بابا ريزام ممتعتوان على منب على منب على منب على منب سلام شاش في بيت الصبوت ሰላም ሰላም ተመልካቾች የማዳም ቅመሞች ቤተሰቦች በመላው ዓለም ያላችሁ አሜሪካ ካናዳ ኤርትራ ኢትዮጵያ በመላው ዓለም ሰላማችሁ ብዝት ድዝት ይበልላችሁ ለዩቲዩብ ቻናላችን አዲስ የሆናችሁ ሰብስክራይብ ላይክ ኮሜንት ሼር እንዳይዘነጋችሁ አንድ ጊዜ ላይኳን ደቀስ አድርጉባት አብሮ አደግ ያብረን ምን ብለው ከላዩቲዩብ ጉድ ሰራችኝ ጉድ ሰራችኝ ጉድ ሰራችኝ ጉድ ሰራችኝ ከየተም ቢሷ ባሰችብኝ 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 ሁሉ ተማምነው ሁሉ ቀመጥል ነው ገና ከመግባታችሁ ቪዲዮን ላይክ በማድረግ ጀምራችሁ እናመሰግናለን በዛሬ ቪዲዮአችን የሚገርም ነገር ተከስቷል የሚገርም ነገር አይተናል ውዳ ጓደኛዬ አብሮ አደጌ ሻሺ ሻ ሄለን ጉድ ሰራችኝ ሄለን ጉድ ሰራችኝ የተንቢ እሷ ባሰችብኝ ተመልካቾች በሚገርማችሁ ሁኔታ ለማንኛውም ግን ማስጠንቀቂያ ያለኝ ማስጠንቀቂያ ሄለን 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 ቲዩብ ሄለን ቲዩብ ሄለን ቲዩብ በሚገርም ሁኔታ ሄለን ቲዩብ ጉድ አረገችኝ ፕራንክ አረገችኝ ሰራችኝ ለኔ ሳትነግረኝ ባልዋን ይዛ አደባባይ ወጣች ዶኖሪ ኖ ፕሮብሌም ሄለን ኖ ፕሮብሌም ችግር የለውም ምንም ችግር የለውም አብረን ይየዋን አብረን ያድር አብረን ያው ሁሉ ይየውን አብረን አልጋይ ላይ አስተኝቼሽ ያኔ መሰለ ቪዲዮ እየሰራን ችግር የለውም እኔ ባንቺ ቂማሊዝም ባንቺ ቂማሊዝም ሄለን ያጣፍጥልሽ ይሄን የመሰለ ባል ሸጋባል ቤትሽ አስቀምጠሽ ይሆንልሽ ይሆንልሽ ይሁን ዋናው ነገር ግን ተመልካቾቻችን ይሄ የተንቢ እንዳታዩ እዩት እዩት ይሄን ሸበላ እስቲ ነው ለምጀመረ ጊዜ ጋብዘችሁ እሷ እዚህ ያረገች ነው ጀመረ ጊዜ እሷ በቢጃው አውጣለኝ ማጣ አዎ እንደዛ ሁሉ ይስምገው ጸብራን ጸብራን ያው ብዙ ሰቀቀ ለምን በጥናሰለ አፈሰች ከዛዋራው ይቀኑ ነው መገናኘት ሳንገናኝ እኔ ማርያምም ነው ምላችሁ እኔ ሸበላ የተንቢ አየችው ማለት የተንቢ አየችው ማለት ምን ልትል እንደምችል ግን ታቃላችሁ ምን ልትል እንደምችል ግን ታቃላችሁ እዩት ልክ እንደዚህ ነው የምትለው የተንቢ ናስክራሰን አስተዋውቅ እንዴት እንደሚያመረ ይሄ እንዴለጂ ማርያምን ጽሙ እንደዚህ ነው ሲስቅ ደግሞ ጥርሱ በስማም ልብ ስልብ ያረጋል አፍንጫው ያምራል ጸጉሩ እዚህ ጋር ያምራል ለጤና አርግልኝ እንደዚህ በሰላም ነው አርችዬ ለቃኝ እድ ካደ ናስክራሰን አስተዋውቅ አታስተዋውቀ ተው ብዙ ቆንጆች ቢያዩ ደስ ይለኝ ነበር ቆንጆ ስለሆንክ ነው እንዴት እንደሚያመረ ይሄ እንዴለጂ ማርያምን ጽሙ እንደዚህ ነው ሲስቅ ደግሞ ጥርሱ በስማም ልብ ስልብ ያረጋል አፍንጫው ያምራል ጸጉሩ እዚህ ጋር ያምራል በቃ መቤቴ ራሳቸው እነዚህ ወሎ ቆንጆ የተባሉት አንቶፊቅም ቆንጆ ነው ስለውነት ነው ቆንጆ አንቶፊ ቆንጆ ነው አንተን በታየበት ደሞ ወንድ ልጅ እንዳንተ እንድጸየም ሲልም ያምራው ታቃለን ይጸይሙ እንድም ደሞ ወንድ ማርያምን ግን ማለት ነው ማርያምን ውይ ደሞ እዩት ተወንዶች አይነ ተጣበቀኝ ታፍዘዛ ደንዝ ተጣበቀኝ ተዱዩ ወንድ ተጣበቀኝ ተሸፍታ ወንድ ተጣበቀኝ ሴት ልጅ ልብ ሰርቆ የሚሄድ ወንድ ተጣበቀኝ ሀብታም ወንድ ስጠኝ ጥሩ የትዳር አጋሪ ስጠኝ ልጅ የሚያስወልድ ብዙ ልጅ
ስጠኝ ቤት ያለው መኪና ያለው ንብረት ያለው ልጆቼን የሚያንደላቀቅልኝ ባል ስጠኝ። ተመጥፎ ወንድ ለክፎኝ ተሚሄድ ወንድ ፈጣሪ አንተ ጠብቀኝ። እንደዚህ አምሮብኝ እኔ የምማጸን ሁሌ ነው። እንደዚህ አፈቅርሻለሁ ብሎ በምላሱ አታሉኝ ከሚሄድ ወንድ ጠብቀኝ። ጠብቀን፣ ሁላችንም ይጠብቀን። የኔ ብቻ አይደለም ለእናንተም ይጠብቃችሁ። አፈቅርሻለሁ እያለ ከሚያታልል ወንድ ይጠብቀን። ብራችን አርጎ አጣጥቦን ከሚሄድ ወንድ ይጠብቀን። ስራ እንዳትሰሪ ቤት ብቻ ቁጭ በይ ከሚል ወንድ ይጠብቀን። በቃ ይሄ ነው የኔ ዱዓዬ። አሜን። ልክ እንደዚህ ብላ ማለት ነው። የአንቺን ቢሆን እምም ነው የምታደርግብሽ። እኔ ግን ይሄ ቪዲዮ ጉዴን እስካሁን እኮ ጉዴን የሰማሁት መቼ እንደሆነ ታውቃላችሁ? ጉዴን የሰማሁት እኮ እኔ ይህን ቪዲዮ በዚህ ሁለት ሶስት ቀን ውስጥ ነው። ለካ የተንቢ ፎንቃ እና አርጋ እኔ የተቀማውኝ ለካ ያኔ ነበረ። ያኔ በዚህ ገና ስታየው ነበረ፣ በዚህ ልክ ነበረ ሻው ሻው ያደረገችኝ። ተመልካቾቻችን፣ አሁን ሄላ ባልሽን ጠበቃ አድርጊ፣ በስህተት ወደ ሚዲያ አታምጩ። ይሄን የመሰለ ሸጋ፣ ይሄን የመሰለ መለሎ፣ ይሄን የመሰለ ድንቦች ብሽዬ አይኑ ብትይ ምን ነበረ ምትለው? የተንቢ ነው የምታውቀው፣ እኔ አላውቅም። የኔ ድንቡሽ ቡሽዬ ድንቡሽ ቡሽ። አረ አደራሽን ሄላ፣ ይሄ ነገር ግን ማለት ነው ለዩቲዩብ ነው ካልሽ የተንቢ ከአንዳንድ መታ ነው ጋሜ የምታደርግብሽ። ጋሜ ኢን ዋንስ የተንቢ ቲዩብ ካች ዩር ሃዝባንድ ወይም ቦይ ፍሬንድሽ ማለት ነው። ስለሆነ እናቴ ነግሪሻለሁ፣ የተንቢ መታ ይሄን ባልሽ ከመቅማቷ በፊት በተቻለሽ አቅም ባልሽን ጠንቀቅ አድርጊ፣ ወደ ሚዲያ አታምጪ። እውነት ባልሽ ከሆነ ማለት ነው ለዩቲዩብ ብለሽ የሚያመጣሽ ከሆነ እኔ አናቅም። ልጁ ረጋ ያለ ደስ የሚል ለርባባ ነው። እናትዬ ያበደ ነው። ያጣፍጥልሽ ሄላ፣ ያጣፍጥልሽ፣ ያጣፍጥልሽ። እኔ ሸዋ ሸዋ ማድረግሽ እሱ ነው እንጂ የደበረኝ እሱማ። ያጣፍጥልሽ፣ አደራሽን የተንቢ እንዳታይብሽ እልሻለሁ። የተንቢ ካየች ባልሽ ኖ ዩ አርባዝ ባንድ ኖ ዩ ባል ቪዲዮውን አደራችሁ እንዳታሳየዋል። የኔ ድንቡሽ ቡሽ ድንቡሽዬ። ተመልካቾቻችን ስለነበረን ጊዜ በጣም እናመሰግናለን። ቪዲዮን ከወደዳችሁ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ እንዳይዘነጋ። ሄላ ዩቲዩብን ገብታችሁ ሰብስክራይብ አታድርጓት። እኔ ሸዋ ሸዋ አድርጋ አለሁልህ እያለችኝ እሷ ሌላ ባል እንዳላትን አምጥታ እዚህ ደቀሰ ደቀሰ አድርጋ ጥላትና ከባል ብላት ተቃከፋ። እስቲ እውነት ባልሽ ከሆነ እማ እያልሽ አሳይና አሳይና ይታያ ይታያ። ለማንኛውም አንቺ ባላምንሽም እሷም ነው አለው። አደራሽን አደራ የተንቢን ብቻ እንዳታይብሽ። የተንቢ አየችው ማለት ዩ ሃቭ ኖ ሃዝባንድ፣ አንቺ ቦይፍሬንድ ወይም ሃዝባንድ የለሽም። አከተመ አከተመ። ደርባባ ነው፣ ድንቡሽዬ ነው። አይኑ ጺም የለውም፣ ትንሽ ያለችው ጺም የለውም። ጺም ባይኖረውም ስለሆነ እንዳትቀሚ በደንብ ጠንቀቅ አድርጊ። ተመልካቾቻችን አቦይ መቻችሁ፣ ሰላሙን ያብዛችሁ። እቺ ትንሽ ቪዲዮ ነች። በሌላ ቪዲዮ እስክንገናኝ